ወለጋላይ ለምን ሞት በረከተ የመንግስት ዝምታ ለምን አስፈሪ ሆነ ጠቅላይ ሚኒስትሩ ሰው በማንነቱ ምክንያት ሲታረድና በጅምላ ሲገደል እንዳላይ ሆነው ለባንግላዴሽ ጎርፍና ለቱርክ መሬት መንቀጥቀጥ ሀዘናቸውን ሲገልጹ ይሁሉ እንዴት ሆነ የሚሉ የዋህ ጥያቄዎች ዛሬ የሚያነሳቸው ይለም መልሳቸው አሁን ላይ በተግባር እየተሰጠ በመሆኑ ከወለጋ ምድር መጤ የሚል ታርጋ የተለጠፈባቸውን ሁሉ ጠራርጎ ማስወጣት የሚቻለው ሞትን በማንገስ ፍራትን በመርጨትና በማሸበር እንደሆነ የተረዳው የኦሮሞ ጽንፈኛ ኃይል በመንግስትና በተለያዩ አደረጃጀቶች ታቅፎ መጠነ ሰፊ ዘመቻ የከፈተው ጠቅላይ ሚኒስትሩ እግራቸው ቤተ መንግስት ከረገጠበት ጊዜ አንስቶ ነው። ብዙዎቻችን ስለ ጠቅላይ ሚኒስትሩ የኋላ ታሪክ ብዙም መረጃውና እውቀቱ ስላልነበረን የመጀመሪያ ቀን የፓርላማ ንግግራቸውን ሰምተን ሞልቶ የፈሰሰ አድናቆታችንንና ያልተገደበ ድጋፋችንን መስጠታችን ዛሬ ላይ ቢቆጨንም በወቅቱ ግን አማራጭ ሳልነበረን አድርገነዋል። ጉድና ጅራት ከወደዋላ እንዲሉ እያደር እያሳዩ የመጡት ባህሪና ድብቅ ማንነታቸው ስለሰውየው የኋላ ታሪክ እንድንፈትሽና እንድንመራመር ማድረጉ አልቀረም። እናም ጉንጭን በአፍ የሚያስጭኑ ልብን በድንጋጤ ሰቅዘው የሚይዙ መረጃዎች ተክተልትለው ሲመጡ ግን ኢትዮጵያዊ ሆይ እዚህ ሰው ላይ ወድቀሻልና ፈጣሪ ይሁንሽ የሚያስብሎ ነውብናል። የ1994ቱ የጅማ ፍጅት በመባል የሚጠቀሰውንና ማንነትን መሰረት አድርጎ የተፈጸመውን ጭፍጨፋ ከስር መሰረቱ የሚያውቁ የአካባቢው ሰዎች የዛሬው ጠቅላይ ሚኒስትር በወቅቱ የነበራቸውን ሚና ያስታውሱና ስለ ኢትዮጵያ ቁልቁል ያለቅሳሉ። በቪዲዮ ጭምር ለታሪክ ተመዝግቦ ያለና ጠቅላይ ሚኒስትሩ የኦሮሚያ ክልል አመራር በነበሩ ጊዜ በአንድ የሰብሰባ አዳራሽ ላይ የተናገሩትን ላዳመጠ ሰው እንዴት እንዲህ ያለ ተውኔት ለመስራት ድፍረት ይኖራል ብሎ መገረሙ አይቀርም። ጠቅላይ ሚኒስትሩ ያን ጊዜ የሚሉት ዛሬ በጽንፈኛ የኦሮሞ ብሔርተኞች የሚቀነቀነው አጀንዳ መሆኑ በእርግጥም ኢትዮጵያ ላይ እየሆነ ያለው በአጋጣሚ የተከሰተ ሳይሆን ታቅዶ ተሰልቶና በመናበብ የሚከናወን ለመሆኑ ማረጋገጫ የሚሰጥ ነው። አይናችን እያየኮ ነው ዲሞግራፊው የተቀየረው አሁን መጮሁ ምን ይጠቅማል ያን ጊዜ ነበረ መጠንቀቅ አይነት መልእክት ያዘለው ያኔው የክልል አመራር የዛሬው ጠቅላይ ሚኒስትር ቁጭት አዘል ንግግር ጽንፈኝነት ደም ውስጥ ከተቀበረ አክራሪ ብሔርተኝነት የአጥንት ምቅኒ ውስጥ ከገባ መቼም እንደማይወጣ ጠቅላይ ሚኒስትሩ ኢትዮጵያን ጎትተው እያስገቧት ከሚገኘው አደገኛም አዝማሚያ በግልጽ መረዳት ይቻላል። መንበረ ስልጣኑን ከያዙ በኋላና ጠቅላይ ሚኒስትር ከሆኑ ወዲህ በባሌ ሮቤ የተናገሩትን መለስ ብለን ስናስታውስ ያን ጊዜ ትኩረት ለምን እንደነፈግነው ጆሮአችንን ጥርቅም አድርገን የዘጋንበት ምክንያት አሁን ድረስ እንቆቅልሽ ይሆንብናል። የሽመልስ አብዲሳ ኮንቪንስና ኮንፊውዝ ደራሲና አዘጋጅ ማን እንደሆነ ቤተኛ የሆኑት ልቅም አድርጎ ያውቁታል። ጠቅላይ ሚኒስትሩ አክራሪ ቤርተኛ መሆን ሲፈልጉ አቶ ሽመልስን ከፊት ለፊት ያጋፍጧቸዋል። ኢትዮጵያዊ ሆነው መተወን ሲሹ ደግሞ ጭምብላቸውን አጥልቀው ኢትዮጵያ አትፈርስም ከሚል ባዶ መፈክር ጋር ራሳቸው ብቅ የሚሉበት ያለፉት 5 ዓመታት ጉዞ ኢትዮጵያን በጣም ውድ የሆነ ዋጋ ያስከፍላት ዘመን ሆኖ በታሪክ ተመዝግቦ ተቀምጧል። በህዝብ ተወካዮች ፊት ሚሊዮኖች በቴሌቪዥን መስኮት በሚከታተሉት ስርጭት የአዲስ አበባ ህዝብ ኦሮሞ ጠል ነው ብለው የፈረጁ ጊዜ ለብዙዎቻችን የሰውየው ማንነት ፍንትው ብሎ የታየበት መድረክ እንደነበረ የሚዘነጋ አይደለም። የሳቸውን ያን ፍረጃ ተከትሎ በማግስቱ ወለጋ ምድር በመቶዎች የሚቆጠሩ ሰዎች በማንነታቸው አንገታቸው የተቀላ መሆኑንም ማስታወስ ይገባል። ካሜራ የተከለከሉባቸው መቅረጽ ድምጽ እንዳይገቡ የተደረጉባቸው የቤተ ዘመድ በሚመስሉ መድረኮች የተናገሯቸውን ከዘረዘርን ኢትዮጵያ እስካሁን ቆማ መሄዷ ታምር ይሆንብናል። ካሜራ ያዘውን ማስረጃ የሚቀርብለትን ብቻ እናንሳ። ኮንቪንስ የሆነውና አሁንም ከድንዛዜ መላቀቅ ያልቻለው ቁጥሩ እያነሰ የመጣው ሰው አሁንም ተውኔቱን እየሰማ ደንዝዞ ተቀምጧል። ለጥቂት ጊዜያት ኮንቪውዝ የሆነውና ቀድሞኑ የባነነው የህብረተሰቡ ክፍል ግን
የሰውየውን መሰሪያ ካይድ የሴራ ፖለቲካ ጠማቂነት አድርባይነትና ዋሹነት በጊዜ ተረርተው በሚችሉት አቅምና መንገድ ትግላቸውን ጀምረዋል ያረፈድነውም ከመቅረት ይመረጣል ብለን ይህን የእውር ድንብር አደገኛና ሀገር አጥፊ አገዛዝ እድሜው እንዲያጥር የምንችለውን ለማድረግ ከውሳኔ ላይ ደርሰን ተቀላቅለናል ጠቅላይ ሚኒስትሩ ግን ዘንድሮም አይናቸውን በጨው አጥበው መጥተዋል ማፈር ሲባል ፈጽሞ አይነካካቸውም ህዝብ ቋቅ ቢለው ደንታቸውም አይደለም ተወዱኛላችሁ ብለው አፍጥጠው በሎሌዎቻቸው ታጅበው ደግሞ ወደ ደቡብ ክልል ሄደዋል ኢትዮጵያ አትፈርስም ባንድ ጉንጫቸው መያዛቸውን አልዘነጉትም አሁን እንኳን ለራሳቸውም የሰለቻቸው ይመስላል ወናጎ ላይ ለኢትዮጵያ መንገድም ብርሃንም የገዳ ስርዓት ነው ብለው ጫወታውን ቀየሩት ጉራጌ ምድር ላይ ለሚካሄደውና የገዳ ስርዓትን ለመትከል በሚል እየተፈጸመ ላለው ጠረጋና ወረራ ንግግራቸው የሚኖረው ትርጉም ግልጽ ነው ይቺና ጫዋታ ለጥሌ በርግጥኛ ገብቶናል ብዙዎቻችን አውቀናል ጉድጋድም ምሰናል ያለፈው ሳምንት ሐሙስ ልደታ ከፍተኛው ፍርድ ቤት የተሰየመው ችሎት በእምባሲ ራጭ እንደነበረ ተሰምቷል። ስርዓቱን ወክለው የሐሰት ዶሴ ያዘጋጅተው ከተሰየሙት አቃቢያን ህግ ሌላ ከፊት ለፊት የተቀመጡት ዳኞች ሳይቀርም ከስረኞች የሚሰሙትን ነገር ስሜታቸውን መቆጣጠር አቅቷቸው እንባ ፊታቸውን እንዳጠበ ነው የስረኞቹ ጠበቃ በይፋ የተናገሩት። ኡነት የሰው ልጅ እንዲህ ያለውን ግፍ ችሎ እንዴት ቆሞ ይዳል ባልመረጡት ፈልገው ባልተፈጠሩበት የብሔር ማንነታቸው ወንጀለኛ ተደርገው ሊሰሙት የሚቀፍ ለጆሮ የሚሰቀጥጥ የሰው ልጅ ላይ ይፈጸማል ብሎ ለማሰብ ፈጽሞ የሚከብድ ግፍና መከራ የደረሰባቸውን በዝርዝር ለፍርድ ቤቱ ለመግለጽ የመጡት የአማራ ብሔር ተወላጅ እስረኞች የምንነግራችሁ ጥቂቱን ነው የደረሰብንን ሁሉ ብንናገርም ሀገር ይፈርሳልና እንተወው አሉም በችሎት ፊት ያ ሁሉ በደልና ቶርቸር ደርሶባቸውም ለሀገር ማሰባቸው እጅግ ስሜት የሚነካ ታላቅነታቸውንም የሚያሳይ ሆኖ ለሰሚው አስደንቋል የእናት ሆድ ዥንጉርጉር ሆነና አንዱ የገደላት ይሾምባታል ሌላኛው እየሞተላት ያድናታል በዚያ የችሎት አዳራሽ ስለተሰማው ነገ ታሪክ በሚገባ ያወጣዋል ጥፍር የሚነቅሉ የሰውን ልጅ ገላ በኤሌክትሪክ ሽቦ የሚተለትሉ በድብደባ ብዛት ጽንስ የሚያስወርዱ እንደ ፍም ከሚፋጅ የአስፋልት መንገድ ላይ ፊትን በከስከስ ጫማ ደፍጥጠው አስተኝተው ለቀናት የሚያውሉ የሚሰነፍጥ ሽታ ያለው ጨርቅ አፍ ውስጥ ሞልተው ወፌላላ ዘግዝቀው የሚገርፉ የግፉ ብዛት ተነግሮ ተዘርዝሮ የሚያልቅ አይደለም አንዳንዶች እንባ ያሸነፋቸው መናገር ሳይችሉ ከወንበራቸው ይቀመጣሉ ዳኞች በእንባ ያጅቧቸዋል ትዕይንቱ ስሜት ይነካል ይቺ ናት እንግዲህ ኢትዮጵያ ይህን ወንጀል የሚፈጽሙት ግፍና መከራ የሚከምሩት አእምሯቸው በድንቁርና ልባቸው በጭካኔ ተሞልቶ እንዲህ አይነት ዘግናኝ አረመናዊ ድርጊት ፈጽመው ልብሳቸውን ሳይቀይሩ ከነዕድፋቸው ከህዝብ ጋር ተቀላቅለው የሚኖሩ የሥርዓቱ ገራፊዎችና ገዳዮች በእርግጥ መቼም ከፍርድ አያመልጡም በስምና በፎቶግራፍ እያፈላለግናቸው በመሆኑ በቅርቡ ለሕዝብ እናጋልጣቸዋለን እንደ ሰላማዊ ሰው የሰውን ጫፍ እንኳን ያልነኩ ዝንቡንም እሽ የማይሉ መስለው ተቀላቅለው የሚኖሩበት ዘመን ማብቃት አለበት እውነት እነዚያ አስተዋይ በጭንቅ ጊዜ እንኳን ስለ አገራቸው የሚጠነቀቁ የሚጨነቁ በዚያ ሞትን በሚያስመኝ ስቃይ ውስጥ ሆነውም ሀገር ያፈርሳል